ነገሩ እንደዚህ እንደዚህ ያለ ይከተላ ማለት ነው። ሰላም ነው አከማከም ናጉማ ሆገበይ ጎንበስ ከናገይ ኮኖ ፈዩማ ዘና ዘና በሉ በሉ እንተበና ሁንዱማ መዞር መዞር ዘር ጀመርኩኝ በውዋለይ ከተማ አዳማ ልጨፍር ላሰማችሁ አዲስ ነገር ባህር ማዶ ሳልሻገ ከሌላው ሳቆነ ጣጥር ተቆ ለማሰጂ አፉርሽን ዛሬ የተኛ ካለ ካለ ከንቅፉ ይባል እጨፍራለሁ ባገሬ ባህል በራሴ ዘፈን ሙዚቃውን ሰራው ሚኪ አርጎት እንዲጥም እንዲዝናና ቁጭ እንዳይል ማንም ቤቱ ብሎ አደሲቱ ጢም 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 ተጋጋለ በቆንጆው ወጣ ቤት ወንዱሉ ማለለ ዳንስ ወለሉ ሰፍቶ ሰፍቶ ፉክክር ከተለ በየተራገቶ ወንዱሉ ቀለለ ካም ባላይ ቀርኔ ከማመሰይ ደናነሰ በቆንጆው ውዝዋዜ ህይወት የታደሰ አንድ ሁለት ያለ ለለ ተጋመሰ ሲሻሙሳ ውስጥ የተላወሰ ተጋብዬ ላውራሻ እንደ በሽሽታ ካቅሜ በላይ ሆኖ ሆኖ የልቤ ትርታ እኔ አሳይሻለሁ ዋለው ያገሬን ጨዋታ እንደዚህ እንደዛ አርጌው ለነፍስሽ ገበታ ማንም እንዳይተኛ ሰፈር ሁላ ለሷ ለሷ እሷና ተረኛ አማልቶ የሰጣ ጻቤት አቤት ቁንጅን ባጋጣሚ አይቻ እቺ ጀባውን ፈተና ፈታረ በርብዬ ብዬ መጥቼ ልዝናና ይሁ ተቃጠል ውባያ ሰው ሲቀና እኔ በዳገር በጻቤት አንቺ ካደርሽበት ዛጠላ ሰር ሆኖን ሆነን እንድንበላ አይሸት የዚህ ምሽት ኮኮ ገብተሻል ከልቤ አገኝሻለሁ ብዬን አልመጣው አስቤ ባቶቢስ የሚሆን በፈረስ ጋልቤ ቶሎ እንቀየስ በባሌን በቡሌ